ከሩቅ ጫካ ውስጥ ፒፕ የምትባል ትንሽዬ ጃርት ነበረች። አንድ ቀን እየተራመደች ሳለ አንዲት የምታበራ ፖም አገኘች። ወዲያውኑ ፖሙን አቀፈችው። የእሷ ብቻ ነበር። ደስታዋን አልገመተችው። በጣም ደስተኛ ሆነች። ግን እየተጓዘች ሳለ ጓደኛዋ ሽኩትን አየችው። ጓደኛዋ ሽኩት በጣም አዝኖ ነበር። ሆዱ ተርቦት ፖሙን እያየ አዘነ። ፒፕ ልቧን እንግዳ ነገር ተሰማት። ፖሙን ተመለከተች። ከዛ ደግሞ ሽኩትን ተመለከተችው። በሰፊ ፈገግታ ፖሙን ወደ እርሱ ገፋችው። እንካፈል። አንድ ላይ ተቀምጦ ፖሙን ተካፈሉት። ፖሙ ከመቼውም ጊዜ ይበልጥ ጣፋጭ ነበር። ፒፕ አንድ ነገር ተረዳች። ከጓደኛ ጋር መጋራት ሁሉንም ነገር እጥፍ ደስታ ያደርገዋል።